ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ፍሬሽማን ማትማቲክስ ቻፕተር 3 ፋንክሽንስ የሚለው ቻፕተር ነው። በዚህ ቪዲዮ እንግዲህ የዚህን ቻፕተር አራተኛ ክፍል ይዤላችሁ ቀርብ ያለው ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቱን መንካቱንም እንዳይረሱ ማለት ነው። ከዚህ ቀደም እንግዲህ ሶስት ፓርቶች ነበሩት የዚህ ቻፕተር ማለት ነው። የቻፕተር 3 ወይም የፋንክሽን የሚለው ቻፕተር ማለት ነው። መለስ ብላችሁ ማየት ትችላላችሁ ወይም ሊንኮቹን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። እንግዲህ በዛሬው ዕለት የምናየው ፖሊኖሚያልስ፣ ዜሮስ ኦፍ ፖሊኖሚያልስ፣ ራሽናል ፋንክሽን ኤንድ ዴር ግራፍ የሚል ይሆናል ማለት ነው። ፖሊኖሚያል ምንድነው የሚለውን ነገር ዲፋይን እናደርጋለን። ዜሮስ ኦፍ ፖሊኖሚያል ማለት ምን ማለት ነው? ራሽናል ፋንክሽን ግራፍስ ምን ይመስላል የሚለውን ነገር ኢንዲቴል እናያለን ማለት ነው። በድጋሚ ቪዲዮውን እስከ መጨረሻ ድረስ እንድታዩት በአክብሮት ጋብዛለሁ። መልካም ቆይታ። ከዚህ ቀደም እንደምነግራችሁ እንግዲህ በምታነቡበት ጊዜ ኦብጀክቲቮችን ማወቅ መቻል አለባችሁ። ወይም ይህን ቻፕተር ከጨረሳችሁ ወይም ይህንን ሴክሽን ከጨረሳችሁ በኋላ ምንድነው ማወቅ የተፈለገው የሚለውን ነገር መረዳት መገንዘብ መቻል አለባችሁ ማለት ነው። ኦኬ ስለዚህ after completing this section the student should be able to first define polynomial and rational function. ፖሊኖሚያል ፋንክሽን ምንድነው? ራሽናል ፋንክሽን ምንድነው የሚለውን ነገር ዲፋይን ማድረግ ያስፈልጋል ማለት ነው። ኦኬ at the end of this section ማለት ነው። ኦኬ then apply the theorems of polynomials to find the zeros of polynomial function. የተለያዩ ቴረሞች አሉን ወደታች የምናያቸው። እነሱን ቴረሞች አፕላይ በማድረግ የፖሊኖሚያል ፋንክሽን ዜሮስን እንፈልጋለን ማለት ነው። ወይም የሆነን ፋንክሽን ባጭሩ ፖሊኖሚያል ፋንክሽን ዜሮ ሊያደርጉ የሚችሉ ቫልዩዎች ማለት ናቸው እንግዲህ ዜሮስ የምንላቸው። ስለዚህ እነሱን ነገሮች ፋይንድ ማድረግ መቻል አለብን ማለት ነው at the end of this section. Next, use the division algorithm to find quotient and remainder. Okay, quotient እና remainder ምንድነው? እሱን ነገር የምናይ ይሆናል። ምንም በመጠቀም division algorithm የሚባል ቴረም አለ። እሱን ቴረም በመጠቀም quotient እና remainder find እናደርጋለን at the end of this section ማለት ነው። After that, apply theorems on polynomials to solve related problems. And finally, sketch and analyze the graph of rational function. Okay? ስለዚህ በዚህ ሴክሽን ውስጥ እንግዲህ ማወቅ የሚጠበቅብን ነገር እነዚህን ነው ማለት ነው። እነዚህን ነገሮች በስነ ስርዓት መረዳት ከቻል ይህ ሴክሽን ገብቶናል። የምንጠየቀውን ጥያቄ በቀላሉ መመለስ እንችላለን ማለት ነው። ስለዚህ እዚህ ጋር እንግዲህ ስለ ፖሊኖሚያል ፋንክሽን ነው በዋናነት የምናወራው። ፖሊኖሚያል ፋንክሽን ምንድነው? ራሽናል ፋንክሽን እታች አለ፣ እሱንም የምናይ ይሆናል። ስለዚህ ዲፋይን እናደርጋለን መጀመሪያ ላይ as an introduction ይለናል the functions described in this section frequently occur as a mathematical model of a real life situation. For instance, in business the demand function gives the price per item P in terms of the number of items sold X. አሁን እንግዲህ price P አለ፣ number of items sold ደግሞ X አለ። P እና X ኤክስፕረስ ለማድረግ የምንጠቀመው ፋንክሽን ፖሊኖሚያል ፋንክሽን ነው ያለን ነው። Okay, look. Suppose a company find that the price P inver for its model GC5 calculator is related to the number of calculators sold X in million ቢሆን and is given by the demand function P which is equals to 80 minus X square. P ምንድነው ብለናል? price per item ነው። price per item which is equals to 80 minus X square. X ምንድነው? number of items sold. Okay, አሁን ፕራይስን ለማግኘት in terms of number of items sold ኤክስፕረስ ለማድረግ የምንጠቀመው ፋንክሽን ፖሊኖሚያል ፋንክሽን ነው እያለን ነው። አሁን እዚህ ላይ P which is equals to 80 minus X square which is a polynomial function. ወይም ይህንን more እናብራራው እስኪ። ለምሳሌ a manufacturer revenue is determined by multiplying the number of items sold X by the price per item P. Thus, the revenue function will be R which is equals to XP. X ምንድነው? number of items sold. P's price ነው። ስለዚህ ዋጋውና
የተሸጡት እቃዎች ብዛት ሲባዙ ሁለቶች ምን ይሰጠናል ይለናል? ሪቨኒው ይሰጠናል ማለት ነው። ስለዚህ ሪቨኒው እንዴት ነው የሚሰራው? x times p ብለን p ግን ምን አድርገነዋል ላይ 80 minus x square which is equals to p ብለናል። so x times p which is equals to x into 80 minus x square. 80 minus x square means simply p. Then which is equals to 80x minus x cube. This function also a polynomial function. ስለዚህ polynomial function ምንድነው የሚለውን ወደ ታች ዲፋይን የምናደርገው ነው የሚሆነው። እዚህ ላይ እንደ ኢንትሮዳክሽን ነው ምን ላይ ልንጠቀመው እንችላለን፣ polynomial function የት ነው የምንጠቀመው የሚለውን ነገር ዲተርማይን ለማድረግ የገባ ኢንትሮዳክተሪ ፓርት ነው ይሄ ማለት ነው። Okay, so this demand and revenue function are example of polynomial function. Look, demand function and the revenue function are example of polynomial function. Demand function ማለት እዚህ ጋር ያለው ነው። revenue function ማለት ደግሞ እዚህ ጋር ያለው ነው። ስለዚህ ሁለቱ polynomial function ናቸው። The major aim of this section is to better understand the significance of applied function such as this demand function. In order to do this, we need to analyze the domain, range and behavior of such function. ስለዚህ ስለ ፋንክሽኑ ወይም ስለ ፖሊኖሚያል ፋንክሽን ዶሜኑ ምንድነው፣ ሬንጁ፣ ቢሄቪየሩ ማጥናት ያስፈልገናል ማለት ነው እንግዲህ። ኦኬ፣ ስለዚህ ወደ ዲቴይሉ ፓርት እንገባለን። ፖሊኖሚያል ፋንክሽንስ ምንድነው? ፖሊኖሚያል ፋንክሽን there is a definition about polynomial function here. A polynomial function is a function of the form y which is equals to an x to the power n plus an minus 1 x to the power of n minus 1 plus a1 x plus a naught, where an differ from 0. an ማለት እዚች ላይ ያለችው ፓርት ከዜሮ መለየት መቻል አለባት ይለናል። Each ai is assumed to be a real number. Okay, ai means an ሊሆን ይችላል፣ an minus 1 ሊሆን ይችላል፣ a1 a naught a3 a4 ሊሆን ይችላል ai ማለት። but ai is assumed to be a real number ብለን ነው assumed የምናደርገው ወይም የምናስበው ማለት ነው። and n is a non-negative integer. n እንግዲህ እዚህ ላይ n አለች፣ n አለ፣ n ይቺ n ምንድነች? non-negative integer መሆን መቻል አለባት ማለት ነው። ኦኬ and an is called leading coefficient እንለዋለን። an ይሄ እንግዲህ ምን ይባላል? leading coefficient እንለዋለን ማለት ነው። such a polynomial is said to be of degree n እንለዋለን። degree n ይባላል እንደዚህ አይነት polynomial ማለት ነው። ስለዚህ polynomial function ማለት በዚህ function or በዚህ form express መደረግ የሚችል function ነው። more clear ለማድረግ ደግሞ እስቲ ወደ lower grade እንመለስና ለምሳሌ 10ኛ ክፍል ላይ ተመልሰን ነው ምን እንደሚል። እዚህ ጋር እንግዲህ ይሄ 10ኛ ክፍል መጽሐፍ ነው። definition of polynomial function let n be a non-negative integer. n እዛም ላይ ሞጁላችን ላይ non-negative integer ነው ብለናል። and let an minus 1 a1 a naught be a real number. እነዚህ ቁጥሮችም assumed to be a real number ብለናቸዋል ቀደም ላይ። okay, and an differ from 0. The function p of x which is equals to an x to the power of n plus an minus 1 x to the power of n minus 1 plus a1 x plus a naught is called polynomial function in a variable x of degree n. okay, degree n ያለው variable x ያለው polynomial function ይባላል ማለት ነው። በዚህ ወይ ነው እንግዲህ ዲፋይን የሚያደርገው polynomial function. note that the definition of polynomial function p of x which is equals to in this form የተቀመጠ አለ። ስለዚህ አራት ነገሮች አሉን እዚህ ጋር አራት ነገሮች። okay, የመጀመሪያው an minus 1 an minus 2 up to a1 a naught are called coefficients of polynomial function. እነዚህ እንግዲህ coefficient ይባላሉ ባጭሩ። okay, simply the polynomial ይላቸዋል። polynomial or coefficient of the polynomial function እንላቸዋለን። ሁለተኛ the number an which is called leading coefficient ማለት እዚህ ላይ ቀዳሚው የሚመራው
higher power አለው ላይ ለምሳሌ x to the power of n አለው ላይ ያለ coefficient leading coefficient እንለዋለን of the polynomial function and an x to the power of n which is called leading term ይባላል። ይቺ ተርም የመጀመሪያዋ ተርም leading term እዚች ተርም ላይ ያለችው coefficient ደግሞ leading coefficient እንላታለን ማለት ነው። ሶስተኛ the number a naught is called constant term ይባላል ደግሞ a naught ማለት እዚህ ላይ ያለው ኮንስታንት ነው ምክንያቱም ቫሪያብል አልያዘም x አብራው የለችም ስለዚህ ኮንስታንት እንለዋለን constant term of the polynomial የመጨረሻው አራተኛው ደግሞ ምን ይለናል the number n the exponent of the highest power of x is called the degree of the polynomial እንግዲህ n ምንላታለን እዚች ላይ ያለችው ዲግሪ ትባላለች ወይም the exponent of the highest power of x which is called the degree of the polynomial እንላታለን ማለት ነው እንግዲህ ዲፋይን ታደረገ በኋላ እያንዳንዱ ተርሞችን ደግሞ ኤክስፕረስ አድርጓል ከሞጁላችን በተሻለ መልኩ እዚህ ላይ ክሊር ሆኖ ቀርቧል ማለት ነው ኦኬ ለምሳሌ እዚህ ላይ which one of the following polynomial function የሆነው የትኛው ነው ይለናል እንግዲህ እዚህ ላይ የተጠቀሰ ብዙ ፋንክሽኖች አሉት ፖሊኖሚያል የሆነ የቱ ነው ፖሊኖሚያል ነው አይደለም ብለን አይደንቲፋይ ለማድረግ ምን ማድረግ አለብን በዚህ ፎርም መገለጽ መቻሉን ቼክ ማድረግ መቻል አለብን then በዚህ ፎርም ተጽፎ ካገኘ ነው this function is said to be polynomial function እንለዋለን ማለት ነው so እዚህ ላይ ደግሞ ምን አለን ሪማርክ አለን ሪማርክ first the domain of a polynomial function is always the set of a real number okay ዶሜኑ always ምንድነው the set of real number ነው remark 2 types of polynomials almost እዚህ ላይ ሶስት አይነት ፖሊኖሚያሎችን ጠቅሶልናል የመጀመሪያው a polynomial of degree 1 is called linear function if the degree is 1 this function is said to be linear function እንለዋለን and if a polynomial of degree 2 which is called quadratic function ማለት x ላይ ያለው power 2 ከሆነ then the polynomial is said to be quadratic function እንለዋለን and 3 a polynomial of degree 3 is called cubic function okay ስለዚህ first degree linear function second degree quadratic function third degree cubic function ነገር ግን እነዚህ ብቻ ናቸው ወይ polynomial function የምንላቸው አይደሉም ከሶስት በላይ highest degree ያላቸው አሉ 4 ዲግሪ ሊኖረው ይችላል 5 6 7 ዲግሪ ሊኖረው ይችላል ማለት ነው but lower degree ያላቸው ሶስቱን ነው እዚህ ላይ ኤክስፕረስ ያደርገልን ማለት ነው therefore p of x which is equals to a3 x to the power of 3 plus a2 x to the power of 2 plus a1 x plus a0 where a3 which is the leading coefficient must differ from 0 አሁን ከየት ነው የምንመድበው ዲግሪው 3 ነው ዲግሪው 3 ከሆነ ከኪዩቢክ ፋንክሽን መድበዋለን እዚህ ጋር ይሄንን ብናስወግደውና ከዚህ በኋላ ብንቆጥርስ a2 x to the power of 2 plus a1 x plus a0 ብንል ኳድራቲክ ፋንክሽን ይሆናል ኦኬ ይሄን ወደዚህ ያለውን አስወግደን ደግሞ ከዚህ ወደዚህ ያለውን ብቻ ብንወስድ a1 x plus a0 ምን ሊሆንልን ይችላል linear function with degree 1 ዲግሪ ማለት እንግዲህ x ላይ ያለው ፓወር ነው እንደምታዩት ዝለ x ላይ ያለው ፓወር 3 ነው እዚህ ጋር ያለው ፓወር ደግሞ 2 ነው እዚህ ጋር ያለው 1 ነው እዚህ ጋር 0 ነው 0 ስላለው ኮንስታንት ይባላል የመጨረሻው ቀደም እዛኛው መጽሐፍ ላይ ሪፈርስ እናደርግ እንዳሳየዋችሁ ማለት ነው next we will see an example 3.18 p of x which is equals to 2x square plus 1 q of x which is equals to root 3x to the power of 4 plus 2x minus pi and f of x which is equals to 2x cube are example of polynomial function okay እንግዲህ የፖሊኖሚያል ፋንክሽንን ፎርም ወይም እንዴት አሬንጅ እንደሆነ አይታችሁታል ላይ ያንን ስለሚያሟላ እዚህ ተጠቀሱት በሙሉ they are an example of polynomial functions okay ስለዚህ polynomial function ናቸው እንላለን ማለት ነው next topic the property of polynomial function almost there are 4 properties of polynomial function first one the graph of a polynomial is a smooth unbroken curve okay a smooth and unbroken curve ነው እንግዲህ የፖሊኖሚያል ፋንክሽን ግራፍ
The word smooth means that the graph does not have any sharp corner as a turning point. Turning point ላይ እንግዲህ smooth ነው። ያ ማለት ምን ማለት ነው? ሻርፕ ኮርነር የለውም ማለት ነው። ሻርፕ ኮርነር ስሙዝ ነው። ሻርፕ ኮርነር የሚሉ ነገሮችን እስኪ ለምሳሌ እንግራፊውት እንደምታዩት እንደዚህ ከሄደ በኋላ እዚህ ላይ ይታጠፋል፣ እዚህ ጋር ይታጠፋል፣ እዚህ ጋር ይታጠፋል። ሲታጠፍ እንግዲህ ሻርፕ ኮርነር የለውም፣ ስሙዝ ነው ጥፍ የሚለው። እዚህ ጋር ስሙዝሊ ነው ጥፍ የሚለው። ሻርፕ ኮርነር የምንለው ምን አይነት ሲሆን መሰላችሁ? ለምሳሌ እዚህ ጋር ሻርፕ ኮርነር እዚህ ጋር ምን አለ? ጋፕ አለ። ደግሞ እዚህ ጋር ኦኬ ጋፕ አለ። እዚህ ጋርም ጃምፕ አድርጓል። ስለዚህ እንደነዚህ እዚህም ሆል አለው። እንደነዚህ አይነት ነገሮች ካሉበት ይሄ የፖሊኖሚያል ፋንክሽን ግራፍ አይደለም። ያ ማለት ዶሜኑ ኦል ሪል ነምበር አይደለም እያለን ነው። ለምሳሌ እዚህ አካባቢ ላይ የማያሟላ ቁጥር አለ። ኦኬ እንደዛ ሆነ ማለት ዶሜኑ ኦል ሪል ነምበር አልሆነም። ኦል ሪል ነምበር ካልሆነ ደግሞ ፖሊኖሚያል ፋንክሽን አይደለም እንላለን። በተጨማሪም ለምሳሌ እንግራፍ ይዩት። ሻርፕ ኮርነር አይታችኋል። እዚህ ላይ ሻርፕ ኮርነር ነው። እዚህ ጋር ደግሞ እንግራፍ ስታዩት ስሙዝ ነው። ስሙዝ ጥፍ ሲል ስሙዝሊ ነው። ኮርነር የለውም። እዚህ ጋር መታጠፊያው ላይ ማለት ነው። ስለዚህ ሻርፕ ኮርነር ስሙዝ የሚለው ነገር ይሄን ለማመላከት የተቀመጠ ነገር ነው ማለት ነው። Property number 2. If P is a polynomial of degree n, then it has at most n zeros. Thus, the quadratic polynomial has at most 2 zeros. እንግዲህ P polynomial function with degree n ነው ካል ቢበዛ ምን ያክላል? n ያክል ዜሮዎች አሉት ይለናል። ለምሳሌ quadratic function n 2 ስለሆነ at most 2 zeros አሉት ማለት ነው። ሁለት ዜሮ ሊያደርጉ የሚችሉ ቁጥሮች አሉት። ለምሳሌ እነማን ናቸው ዜሮ ሊያደርጉት የሚችሉ ካልን ኳድራቲክ ፋንክሽን r1 እና r2 ምንላቸው? ሩትስ ምንላቸው? የኳድራቲክ ፋንክሽን ሩትስ ምንላቸው? ኦኬ ማይነስ p ፕላስ ኦር ማይነስ አንደር ራዲካል p ስኩዌር ማይነስ 4ac ብለናል የምንገልጸው ኳድራቲክ ፋንክሽን። ስለዚህ ሁለት ዜሮ ሊያደርጉ የሚችሉ ቁጥሮች አሉ ኳድራቲክ ላይ። 3 ዲግሪ ካለውስ አትሞስት 3 ዜሮስ አለ ይለናል። 4 ከሆነስ n አትሞስት 4 ዜሮስ ሊያደርጉ የሚችሉ ቁጥሮች አሉ ማለት ነው ያንን ፋንክሽን። ስለዚህ በዚያው ላይ መረዳት ያስፈልጋል። ፕሮፐርቲ ነምበር 3 the graph of a polynomial function of degree n can have at most n-1 turning point n-1 እንግዲህ ዲግሪው n ቢሆን n-1 ያ ማለት ለምሳሌ ኳድራቲክ ፋንክሽን ብትወስዱ ሁለት ነው ዲግሪው። ስለዚህ 2 - 1 ይሆናል። አንድ ተርኒንግ ፖይንት ነው ያለው። የኳድራቲክ ፋንክሽን ግራፍ አስታውሱ፣ ወይ ኦፕን አፕዋርድ ወይም ዳውንዋርድ ኦፕን ያደረገ። ስለዚህ አንዴ ብቻ ነው የሚታጠፈው። ስለዚህ አንድ ተርኒንግ ፖይንት አለው ማለት ነው። ለምሳሌ ሉክ ዲስ ግራፍ። ይህ ግራፍ እንግዲህ ኳድራቲክ ፋንክሽን ነው። ax ስኩዌር ፕላስ bx ፕላስ c ፎርም ነው የሚጻፈው ኳድራቲክ ፋንክሽን። ወይም እዚህ ላይ ዩቲም ፋንክሽን f of x which is equal to x square minus 4x plus 3 ፎርም ነው የተጻፈው። ስለዚህ እንደምታዩት እንደዚህ ነው ጥፍ ያለው። ስለዚህ ስንት ተርኒንግ ፖይንት አለው? 1 ተርኒንግ ፖይንት አለው። አት ፖይንት 2, -1 ላይ ይታጠፋል። ኦኬ ዲግሪው ግን ስንት ነው? 2 ነው እንደምታዩት ዲግሪው። ኦኬ ስለዚህ ኳድራቲክ ፋንክሽን አንድ ተርኒንግ ፖይንት አለው። ሁለት ደግሞ አትሞስት 2 ዜሮስ አለው እንላለን ማለት ነው። እዚህ ጋር ደግሞ ኪዩቢክ ፋንክሽን ኒውት። ለምሳሌ ኪዩቢክ ፋንክሽን ማለት ኤኑ 3 ሆነ ማለት ነው። እንደምታዩት ተርኒንግ ፖይንት እዚህ አንድ ተርኒንግ ፖይንት አለ፣ እዚህ ጋር ደግሞ ሌላ ተርኒንግ ፖይንት አለ። n-1 ተርኒንግ ፖይንት ያ ማለት 3 - 1 2 ተርኒንግ ፖይንቶች አሉት ማለት ነው እዚህ ላይ። ኦኬ ስለዚህ በዛ ዋይ ነው መረዳት ያለባችሁ። ሌላ ደግሞ ኤግዛምፕል ልጨምርላችሁ። እዚህ ላይ ለምሳሌ x³ + 2x ስኩዌር - x - 2 የኪዩቢክ ፋንክሽን ነው። ኪዩቢክ ፋንክሽን n3 ሆነ። ስንት ተርኒንግ ፖይንት ሊኖር ይችላል? ሁለት። n-1 3 - 1 2 ይሆናል። እዚህ አንድ ተርኒንግ ፖይንት፣ እዚህ አንድ ተርኒንግ ፖይንት። እዚህ ቢ ላይ ደግሞ ተመልከቱ። ቢ ላይ graph of f of x which is equal to x to the power of 4 minus 5x square plus 4 እንደምታዩት n ስንት ነች? 4 ነች። ስለዚህ n 4 ሆነ ማለት ስንት ተርኒንግ ፖይንት አለው? 3 ተርኒንግ ፖይንት ይኖረዋል። 1 2 3 አይታችኋል። 3 ተርኒንግ ፖይንት አለው ማለት ነው። ስለዚህ ሌሎችንም 5 6 7 ሲኖረው ወይም n
789 ሲሆን ምን ያህል ተርኒንግ ፖይንት አለው የሚለውን ነገር መረዳት ትችላላችሁ ማለት ነው በዚህ ወይ። ነገር ግን ዲግሪ ከምን ጋር እኩል ነው? ከነምበር ኦፍ ዜሮ ጋር። ለምሳሌ ይሄ ፋንክሽን አትሞስት ስንት ዜሮስ ሊኖረው ይችላል? 4 ዜሮስ ሊኖሩት ይችላሉ ማለት ነው። ዜሮስ ምንድናቸው የሚለውን ደግሞ እንድትል እናያለን ማለት ነው ወደፊት። Property 4 when the last property the graph of polynomial always exhibits the characteristic that has absolute value of x gets very large and the absolute value or the norm of y gets very large. Okay, አሁን ይሄ ምን ማለት መሰላችሁ? ለምሳሌ polynomial function እንዴት ነው የሚገለጸው ብለናል። polynomial function y which is equals to an x the power of n plus an minus 1 x the power of n minus 1 እያለ ነው የሚቀጥለዋል። ያ ማለት x gets very large የx value በጨመረ ቁጥር ግን the positive x ነው absolute value ማለት positive መሆኑን ነው የሚጠቁመን። እሱን በጨመርነው ቁጥር የy value ምን ይሆናል ይለናል? very large ይሆናል ይለናል። ለምሳሌ ላሳያችሁ። አሁን እዚህ ላይ p of x ማለት y ነው ባጭሩ፣ ወይም እዚህ ላይ y which is equals to ብሎ ነው የሚጀምረው። ስለዚህ የx ቫልዩ እዚህ ላይ እንደምታዩት በጨመርነው ቁጥር p of x ምን ይሆናል? ኢንክሪዝ ያደርጋል ወይም gets larger ወይም y አብሮ ያድጋል ከx ጋር ነው የሚለን ማለት ነው እዚህ ጋር ያለው ነገር። ሶ ኔክስት ቶፒካችን ደግሞ zeros of polynomial. Zeros of polynomial. The zeros of polynomial function provide a variable information, a valuable information that can be helpful to sketch its graph. ግራፉን ድሮ ለማድረግ ወይም ስኬች ለማድረግ ነው እንግዲህ ዜሮዎች የሚያገለግሉት ማለት ነው። One can find the zeros of the function by factorizing the polynomials. However, we have no general method for factorizing polynomials of degree greater than 2. አሁን ዲግሪ 1 እና ዲግሪ 2 ያለውን ፋክተራይዝ በማድረግ ፖሊኖሚያል ፋንክሽን ዜሮ ልንፈልግ እንችላለን የፖሊኖሚያል ፋንክሽን ዜሮ። ነገር ግን ከሁለት በላይ ዲግሪ ላለው ፖሊኖሚያል ፋንክሽን ግን ጀነራል የሆነ ሜተድ የለንም ይለናል። Okay, so in this subsection we turn our attention to a method that will allow us to find the zeros of higher degree polynomials. Okay, higher degree polynomial ያላቸው ፖሊኖሚያል ፋንክሽኖችን ዜሮአቸውን እንዴት ነው የምንፈልገው የሚለው ላይ እናጠነጥናለን ማለት ነው። To do this, we first need to discuss about the division algorithm. Recall that a number a is a zero of a polynomial function p if p of a which is equals to 0. እንግዲህ a የተባለ ቁጥር ለፖሊኖሚያል ፋንክሽን p ዜሮስ ነው ካል p of a ምን መሆን መቻል አለበት? ዜሮ መምጣት መቻል አለበት ማለት ነው። ወደ ታች ስናየው ሞር ግልጽ ይሆንልናል። ስለዚህ ቀጣይ የምናየው ምን ይሆናል? ዲቪዥን አልጎሪዝም ይሆናል። ዲቪዥን አልጎሪዝም ምንድነው የሚለን እንግዲህ let p of x which let p of x and d of x be a polynomials with d of x differ from 0 and with a degree of d of x less than or equal the degree of p of x, then there are polynomials q of x and r of x such that p of x which is equal to d of x times q of x plus r of x, where either r of x which is equal to 0 or the degree of r of x is less than the degree of d of x ይለናል። አሁን ይህን ክሊር ለማድረግ ያክል ወይም ግልጽ ለማድረግ ያክል p of x እና d of x የተባሉ ፖሊኖሚያል ፋንክሽኖች አሉ። ሌላኛ ደግሞ ምን አለ? d of x የተባለ d of x ምን መሆን አለበት? ከዜሮ መለየት አለበት አለ። ኦኬ፣ ሁለቱም ፋንክሽኖች ውሰዱ እንግዲህ p of x እና d of x። d of x ከምን መለየት አለበት? ከዜሮ መለየት አለበት። ዲግሪዎችን ደግሞ ስናወዳደር የd of x ዲግሪ ከp of x ምን መሆን አለበት? ማነስ ወይም እኩል መሆን መቻል አለበት እያለን ነው። ይሄ ከሆነ there are a polynomials q of x and r of x ሌላኛ ፖሊኖሚያል ይኖሩናል። ማንና ማን የተባሉ? q of x እና r of x የተባሉ ፖሊኖሚያል በምን አይነት ፎርም ኤክስፕረስ ሊደረጉ የሚችሉ? p of x which is equals to d of x times q of x plus r of x ብለን ኤክስፕረስ ልናደርጋቸው የምንችላቸው ሌሎች ፈንክሽኖች አሉን ይለናል። where r of x ምን ሊሆን ይችላል ግን? ዜሮ ሊሆን ይችላል። or degree of r of x less than degree of d of x። አሁን የr of x ዲግሪ እና የd of x ዲግሪ ስናወዳደር የr of x ዲግሪ ትንሽ ነው ማለት ነው። ስለዚህ p of x ዲቫይደንድ ይባላል። ዲቫይደንድ
ተካፋይ ማለት ነው ባጭሩ። ዲ ኦፍ ኤክስ ምንድነው? ዲቫይዘር አካፋይ ነው። ኪው ኦፍ ኤክስ ኮሸንት ነው፣ ድርሻ ማለት ነው። አር ኦፍ ኤክስ ሪማይንደር ነው፣ ቀሪ ማለት ነው። ቀሪ ማለት ነው። ለምሳሌ ቀለል ባለ ኤግዛምፕል እስቲ ላሳያችሁ። ለምሳሌ ይችን ቁጥር ይዋት 22 divided by 5 ወይም 22ን ለ5 እናካፍለው። ስናካፍለው 22 which is equals to 5 ሲባዛ በ4 ሲደመር 2 ነው። 5 ሲባዛ በ4 20 ነው። 20 ላይ 2 ስንደምርበት 22 ይሰጠናል። ስለዚህ 22 ምንድነው? ተካፋይ ነው። አካፋው ማን ነው? 5 ነው። ለ5 ነው ያካፈልነው። ድርሻ ስንት አገኘን? 4 አገኘን። ለ5 እናካፍለው። ቀሪው ስንት ነው? 2 ነው። ስለዚህ ይቺ ፒ ኦፍ ኤክስ ነች 22 ማለት ነው። 5 ምንድነች? ዲ ኦፍ ኤክስ ነች ዲቫይዘር። 4 ምንድነች? ኮሸንት ኪው ኦፍ ኤክስ ነች። ኤንድ 2 ምንድነች? አር ኦፍ ኤክስ ሪማይንደር ነች። ነገር ግን እዚህ ላይ ለምሳሌ 20 ለ5 ብናካፍለው ለምሳሌ 20 ለ5 ብናካፍለው ስንት ይደርሰናል? 5 ሲባዛ በ4 ሲደመር 0 ድርሻ 0 ሆነ ማለት ነው። ስለዚህ አር ኦፍ ኤክስ ምን ሊሆን ይችላል እያለን ነው? 0 ሊሆን ይችላል። ይህ ቁጥር ኤግዛክትሊ ተካፋይ ከሆነ 0 ሊሆን ይችላል። ስለዚህ በቁጥር ደረጃ ስንወክል ይሄን ነው የሚመስለው። እዚህ ጋር ግን የተሰጠን በፋንክሽን ስለሆነ ኢን ተርምስ ኦፍ ኤክስ ስለሆነ የተወሰነ ኮምፕሌክስ መስሎ ሊታየን ይችላል። ግን በዚህ ዋይ ነው ለኝ የተገለጸ ማለት ነው። ኦኬ ሶ ክሊር ለማድረግ ሌት አስ ዱ አን ኤግዛምፕል ዲቫይድ ኤክስ ዘ ፓወር ኦፍ 4 ማይነስ 1 ኦቨር ኤክስ ስኩዌር ፕላስ 2ኤክስ። እዚህ ላይ ኤክስ ዘ ፓወር ኦፍ 4 የሚለውን 2 በሉት፣ ምክንያቱም መታች የተሰራ በዚያ ዋይ ስለሆነ። አሁን ኤክስ ዘ ፓወር ኦፍ 4 ማይነስ 1 ኦቨር ኤክስ ስኩዌር ፕላስ 2ኤክስ። እዚህ ላይ እንግዲህ ዲ ኦፍ ኤክስ ዲፈር ፍሮም 0 ብለናል። ለምን? ዲኖሚኔተር ስለሆነ ከዜሮ መለየት አለበት። ዲኖሚኔተር 0 መሆን ስለማይችል። ዲግሪው ደግሞ ዲግሪ ኦፍ ዲ ኦፍ ኤክስ፣ ዲ ኦፍ ኤክስ ማለት የስረኛው ዲግሪ ማለት ነው፣ ከኪው ኦፍ ኤክስ ማነስ ወይም እኩል መሆን መቻል አለበት ነው የሚለን። ስለዚህ እንደምታዩት እዚህ ላይ ኤክስ ስኩዌር ፕላስ 2ኤክስ የዲ ኦፍ ኤክስ ዲግሪ 2 ነው። የተካፋው ደግሞ ኤክስ ዘ ፓወር ኦፍ 4 ማይነስ 1 ዲግሪ 4 ነው ማለት ነው። ስለዚህ ትልቁ ዲግሪ ያለው ማን ላይ ነው? ፒ ኦፍ ኤክስ ላይ ነው ማለት ነው። ሰው እንስራት እስቲ ይችን ኤግዛምፕል። እንግዲህ አንድ ማስተካከል ያለባችሁ እንዳትወዛገቡ ኤክስ ዘ ፓወር ኦፍ 4 የሚለውን 2 በሉት ብያቸዋለሁ። ምክንያቱም ኤክስ ስኩዌር ፕላስ 2ኤክስ ነው። ኦኬ ስለዚህ እንዴት ነው ይሄ ቁጥር የተገለጸው? ኤክስ ዘ ፓወር ኦፍ 4 ፕላስ 0ኤክስ ኪዩብ ፕላስ 0ኤክስ ስኩዌር ፕላስ 0ኤክስ ፕላስ 1 ይለናል። እዚህ ጋር ፕላስ 1 የሚለው ማይነስ 1 በሉት እዚህ ጋር፣ ምክንያቱም እዚህ ላይ ማይነስ 1 ስለሆነች። ሶ ኪዩብ ስኩዌር 1 የሚሉ ነገሮች እዚህ ውስጥ ስለሌሉ ኮኤፊሽንታቸውን 0 0 እያደረግን አስቀምጠነዋል። ተቀመጠም አልተቀመጠም ቫልዩለስ ነው፣ ግን ለአሰራር እንዲመቸን ነው እዚህ ላይ ያስገባነው። ስለዚህ ኤክስ ዘ ፓወር ኦፍ 4 ሲካፈል ለኤክስ ስኩዌር ነው የምናደርገው። ስንት ጊዜ ይደርሷል? ኤክስ ስኩዌር ጊዜ ይደርሷል። ኤክስ ስኩዌር ሲባዛ በኤክስ ስኩዌር ኤክስ ዘ ፓወር ኦፍ 4። አሁንም ኤክስ ስኩዌር ሲባዛ በ2ኤክስ 2ኤክስ ኪዩብ ሰጠን። ዜን እላይ ካለው ከዚህ ቁጥር ላይ ይህንን እንቀንሳለን፣ ማይነስ አደረግን። ስለዚህ ኤክስ ዘ ፓወር ኦፍ 4 ማይነስ ኤክስ ዘ ፓወር ኦፍ 4 ይጣፋል፣ 0 ይሆናል። 0ኤክስ ኪዩብ ሲቀነስ 2ኤክስ ኪዩብ ኔጌቲቭ 2ኤክስ ኪዩብ ይሆናል። ምክንያቱም ከ0 ላይ 2ን ስንቀንስ ኔጌቲቭ 2 ስለሚሆን። ዜን ማንን እናወርደዋለን አብረን? 0ኤክስ ስኩዌር። 0ኤክስ ስኩዌር ወረደም አልወረደም ትርጉም የለውም፣ ያው ላሰራ እንዲመች ነው እያቀረብን ያለ። ስለዚህ ይህችን ቁጥር ደግሞ ማይነስ ኤክስ ኪዩብን ለኤክስ ስኩዌር ፕላስ 2ኤክስ እናካፍላታለን። ስለዚህ ስንት ጊዜ ይደርሳል? ማይነስ 2ኤክስ ጊዜ ይደርሳል። ማይነስ 2ኤክስ ጊዜ ማይነስ 2ኤክስ ሲባዛ በኤክስ ስኩዌር ስንት መጣ? ማይነስ 2ኤክስ ኪዩብ። አሁንም ማይነስ 2ኤክስ ሲባዛ በ2ኤክስ ማይነስ 4ኤክስ ስኩዌር። ዜን ከዚህ ላይ ማንን እንቀንሳለን? ይህን እንቀንሳለን። ስለዚህ ማይነስ 2ኤክስ ስኩዌር ኪዩብ ማይነስ ኦፍ ማይነስ 2ኤክስ ኪዩብ፣ ይህ ይጣፋል ማለት ነው። ይህ ተጣፋ። አሁንም ከዜሮ ማይነስ ኦፍ ማይነስ 4ኤክስ ስኩዌር 4ኤክስ ስኩዌር ይሆናል። ፕላስ 0ኤክስ 0ኤክስን አብረን እናወርዳታለን እዚህ ላይ። ለምን? ለአሰራ እንዲመቸን ነው።
አሁንም ይህችን ቁጥር ለማን እናካፍላታለን? ለዚህ እናካፍለዋለን። ስለዚህ 4x ስኩዌር ዲቫይድ ባይ ለx ስኩዌር 4 ጊዜ 4 ሲባዛ በx ስኩዌር 4x ስኩዌር 4 ሲባዛ በ2x 8x። ስለዚህ እንቀንስ። አሁንም 4x ስኩዌር ማይነስ 4x ስኩዌር ካንስል አውት ይሆናል። ካንስል አውት ዜን 0x ማይነስ 8x ማይነስ 8x ኦኬ ማይነስ 8x ሲካፈል ለ2x ስኩዌር ፕላስ 2x መካፈል አይችልም። ለምን? የዚህ ዲግሪ ከዚህ ስላነሰ ማለት ነው። ስለዚህ ሪማይንደር ሆኖ ይቀመጣል። ዜን የቀረችንን እዚህ ላይ ፕላስ የተባለችው ማይነስ ናት ብያችኋለሁ። ማይነስ x አብራት ወርድና ማይነስ 8x ማይነስ 1 ትሆናለች ማለት ነው። ስለዚህ እንዴት ነው የሚገለጸው? x power of 4 minus 1 the dividend ማለት ነው which is equals to x square plus 2x the divisor አካፈው ማለት ነው ሲባዛ በድርሻው x square minus 2x plus 4 ይሄ ማለት ነው ድርሻው። ኦኬ ዜን ሲደመር ሪማይንደሩ ቃሪው ማለት ነው minus 8x minus 1 ሪማይንደር። ስለዚህ በእንደዚህ አይነት ፎርም መስራት እንችላለን ማለት ነው። አስፈላጊ ተሆነ ወደ ኋላ መለስ ብለን ሌላ ኤግዛምፕል እንጨምር ሞር ግልጽ እንዲሆንልን ማለት ነው። ሌላ ላይ መተን ስናይ ምን ይለናል? እዚህ ጋር ተመልከቱ። ፖሊኖሚያል ዲቪዥን ቴረም if f of x and d of x are polynomials such that d of x differ from 0 and degree of d of x is less than or equal to degree of f of x አሁን እንግዲህ እኛ ሞጁል f of x የሚለው p of x እና then there exists a unique polynomials q of x and r of x such that f of x which is equal to d of x times q of x plus r of x where f of x is a dividend and d of x is divisor, q of x is the quotient and r of x is the remainder. ስለዚህ እነዚህ አራት ኮንሰፕቶች ግልጽ ናቸው። where r of x which is equal to 0 ሊሆን ይችላል or the degree of r of x is less than the degree of d of x ያልነው። okay if the remainder r of x is 0 f of x is divisible exactly divides exactly into d of x ያ ማለት ሪማይንደር የለም ማለት ነው። በትክክል መካፈል ይችላል ማለት ነው። ኦኬ f of ሪማይንደራችን ምን ከሆነ 0 ከሆነ ማለት ነው። ለምሳሌ ይሄ እንዴት እንደምናካፍለው ለምሳሌ x ስኩዌር ፕላስ 3x ፕላስ 7 ዲቫይድ ባይ x ፕላስ 1 ስናካፍለው እንዴት ነው? x ስኩዌር ፕላስ 3x ፕላስ 7 ዲቫይደንዱን እዚች ላይ እናስቀምጣለን። ዲቫይዘሩ አካፋው ደግሞ x ፕላስ 1 ዲቫይዘሩ ይሄ ምንድነው? ኮሸንት ነው። ኮሸንት እንዴት ነው እንደዚህ የመጣው ካላችሁ x ስኩዌር ሲካፈል ለx ነው የምናደርገው። x ጊዜ ይደርሰናል። x ታይምስ x x ስኩዌር አሁንም x ታይምስ 1 x ዜን ምን እናደርጋለን? እንቀንሳለን ቁልቁል x ስኩዌር ማይነስ x ስኩዌር 0 3x ማይነስ x 2x ዜን 7 እናወርዳታለን አብረን 2x ፕላስ 7 2x ፕላስ 7 ዲቫይድ ባይ x ፕላስ 1 ስንት ጊዜ ይደርሷል? 2 ጊዜ ይደርሷል። 2 ሲባዛ በx 2x ዜን 2 ታይምስ 1 2 እንቀንስ 2x ማይነስ 2x 0 7 ማይነስ 2 5 ስለዚህ 5 ምንድነች? ሪማይንደር ነች ማለት ነው። ከዛ እንዴት አድርገን እናስቀምጣለን? ፋይናሊ x ስኩዌር ፕላስ 3x ፕላስ 7 ኦቨር x ፕላስ 1 ያ ማለት ዲቫይደንዱ ወይም ተካፋው ኦቨር ላካፋው ማለት ነው። which is equals to quotient that is x plus 2 quotient ማለት ነው plus remainder over x plus 1 ኦኬ ስለዚህ remainder over divisor አድርገን ማስቀመጥ እንችላለን። this implies that x square እዩት እዚህ ጋር x square plus 3x plus 7 which is equals to x plus 1 times x plus 2 plus 7 እንደማለት ነው። ኦኬ ይሄ ሲባዛ በዚህ ዲቫይዘሩ ሲባዛ በኮሸንቱ ሲደመር ሪማይንደሩ which is equals to ዲቫይደንዱን ይሰጠናል ማለት ነው። በዚህ አይነት way ነው የምናካፍለው ማለት ነው። እንግዲህ with the aid of the division algorithm we can derive two important theorems that will allow us to recognize the zeros of polynomial function የዜሮን አሁን የፖሊኖሚያል ፋንክሽን ዜሮ ለማግኘት ሁለት ኢምፖርታንት ቴረሞችን ማወቅ መቻል አለብን ማለት ነው። ስለዚህ if we apply the division algorithm where the divisor d of x is a linear that is the form x minus r ቢሆን እንግዲህ linear function ነው ብለናል
we get p of x which is equals to x minus r times q of x plus r r እንግዲህ ካፒታል r ሪሜይንደር ነው q of x ደግሞ ኮሸንት ነው x minus r ደግሞ ምንድነው ብለናል ዲቫይዘር ነው ዲቫይዘሩ በሊኒየር ፎርም ቢሰጠን ብለን ማለት ነው ያስቀምጥነው ስለዚህ በዛ አይነት ፎርም ማስቀመጥ እንችላለን ይለናል note that since the divisor is a first degree that is first degree ማለት እንግዲህ x ላይ ያለው power 1 ነው the remainder r must be constant okay እዚህ ላይ ያለው ነገር first degree ከሆነ ወይም ዲቫይዘሩ ፈርስት ዲግሪ ካለው ሪሜይንደሩ መስተሃብ ምን መሆን መቻል አለበት ኮንስታንት መሆን መቻል አለበት ማለት እዚህ ላይ ፈርስት ዲግሪ ከሆነ ይሄ ኮንስታንት ነው መሆን ያለበት ይለናል ኦኬ እዩት ለምሳሌ እዚህ ላይ p of r which is equals to r minus r ለምሳሌ ምን ቢሆን ነው ያለን እዚህ ጋር if we now substitute x which is equals to r into the equation we get ለምሳሌ x እና r እኩል ናቸው ብንል ያ ማለት x እና r እዚህ ጋር እኩል ሆኑ ማለት r minus r 0 ሊሆን ነው ማለት ነው so p of r which is equals to r minus r times q of r plus r r minus r ስንት ሆነ 0 ሆነ 0 ተካን እዚህ ላይ 0 times q of r plus r 0 times any number እንግዲህ 0 ነው ስለዚህ p of r ምን ሊሆን ነው ከr ጋር እኩል ሊሆን ነው ማለት ነው ከሪሜይንደሩ ጋር አይታችኋል so the result we just proved is called remainder theorem ይባላል remainder theorem ያ ማለት p of r which is equal to ከሪሜይንደሩ ጋር እኩል ከሆነ remainder theorem እንለዋለን remainder theorem ማለት ነው when a polynomial p of x of degree at least 1 is divided by x minus r then the remainder is p of r ይሆናል ማለት ነው p of r አይታችኋል polynomial function p of x የተባለ polynomial function አለን of degree at least 1 is divided by x minus r then the remainder is p of r ይሆናል ማለት ነው ለምሳሌ the remainder when p of x which is equals to x cubed minus x squared plus 3x minus 1 is divided by x minus 2 is p of 2 which is equals to 9 ይለናል okay አይታችኋል p of 2 which is equals to 9 as a consequence of the remainder theorem if x minus r is a factor of p of x then the remainder must be 0 ያ ማለት እንግዲህ የሆነ ፋንክሽን ኤግዛክትሊ ለሌላ ፋንክሽን የሚካፈል ከሆነ ሪሜይንደሩ 0 ነው የሚሆን ብለናል ቀሪ አይኖረው ኦኬ so if the remainder is 0 then x minus r is a factor of p of x እንላለን this is known as factor theorem ይባላል እንግዲህ አንዱን እየወለደ ነው የሚመጣው ለምሳሌ remainder theorem ነበር ከሪሜይንደር theorem factor theorem የሚል ነገር አመጣ factor theorem ምንድነው የሚለው x minus r is a factor of p of x if and only if p of r which is equals to 0 p of r ማለት ምንድነው ብለናል ላይ remainder ነው ብለናል remainder p of r which is equal to capital R ስንላይ ቆየን እዚህ ጋር p of r which is equal to capital R remainder ነው but x minus r ለp of x exactly ማካፈል የሚችል ከሆነ ወይም p of x ለx minus r exactly መካፈል የሚችል ከሆነ remainder 0 ነው ብለናል ስለዚህ p of r which is equal to 0 which is equal to the remainder ማለት ነው ባጭሩ ስለዚህ factor theorem እንደዛ ነው የሚለው የሆነ ፋንክሽን ለx minus r exactly የሚካፈል ከሆነ remainder 0 ነው እያለን ነው ያለው the next theorem called location theorem የሚባል አለ ደግሞ አሁን allow us to verify that zeros exist somewhere within an interval of a number and can also be used to zoom in close on a value ይለናል ይሄ ደግሞ ምንድን ይያለን ነው ይሄ ቴረም ሎኬሽን ቴረም የሚለን እንግዲህ ኢንተርቫል አለ በሁለት ኢንተርቫሎች መካከል የሆነ ፖሊኖሚያል ፋንክሽን ዜሮዎች ይኖራሉ ይያለን ዜሮዎቹ የሆነ ፖሊኖሚያል ፋንክሽን አለ በሁለት ኢንተርቫሎች መካከል ዜሮዎችን ማግኘት እንችላለን ግን ምን ከሆነ a certain criteria ማሟላት ከቻለ ያ ክራይቴሪያ ምንድነው ሎኬሽን ቴረም ላይ ነው ሎኬሽን ቴረም ምን ይለናል let f be polynomial function and a and b be a real number such that a less than b if
f of a times f of b less than 0, then there is at least one zero of f between a and b ይለናል። ሎኬሽን ቴረም ማለት ይሄ ነው። ምን ማለት ነው? f የተባለ ፖሊኖሚያል ፋንክሽን አለ ወይም p of x ስንል የቆየ ነው ፖሊኖሚያል ፋንክሽን አለን እንበል። a እና b የተባሉ ደግሞ ሁለት ሪል ነምበሮች አሉ። ስናወዳድራቸው a እና b a ለዛም b ከሆነ a ከb የሚያንስ ከሆነ እና ደግሞ f of a times f of b ኔጌቲቭ ከመጣ ያ ማለት ለዛን 0 ከሆነ then there is at least one zero of f between a and b ቢያንስ በa እና በb መካከል አንድ 0 ይኖራል። ቢያንስ አንድ 0 ለf fን 0 ሊያደርግ የሚችል አንድ ቫልዩ በa እና በb መካከል አለ እያለ ነው። ምን ከሆነ ነው? እነዚህ እንትኖችን ካሟላ ክራይቴሪያዎችን ያ ማለት a ከb ካነሰ ፋንክሽን ደግሞ f of a እና f of b ስናበዛው ለዛን 0 ወይም ኔጌቲቭ ከመጣ ማለት ነው። ይሄ ሊሆን የሚችለው ስለዚህ ምን አለ ይሄን ሎኬሽን ቴረም አልነው ማለት ነው። ሎኬሽን ቴረም ግሬተር ላይ ምን ይላል? ሎኬሽን ቴረም ባይ ዘ ወይ ወደዚህ እየተመለስኩ ይሄን ነገር ማሳያችሁ እየተመማርን ያለ ነው ኮርስ ኦልሬዲ 10ኛ ክፍል ስለሆነ ነው ማለት ነው። ኦኬ አሁን ስለ ፖሊኖሚያል ፋንክሽን ዲቴል ያለ 10ኛ ክፍል ስለሆነ ነው። ለምሳሌ let a and b be real number such that a less than b. If f is a polynomial function such that f of a and f of b have opposite sign ኖራቸው ማለት f of a times f of b less than 0 ሆነ ማለት ነው። ሞጁላችን ላይ እንዳለው then there is at least one zero of f between a and b ነው የሚለው። እዩት ምሳሌ ነው። ለምሳሌ f of x which is equal to x to the power of 4 minus 6x cube plus x square plus 12x minus 6 ይሄ ፋንክሽናችን ፖሊኖሚያል ፋንክሽናችን ነው እንበል። construct a table of a value and use a location theorem to locate the zeros of f between successive integer. ለምሳሌ እዩ -3 -2 -1 0 1 2 3 እስከ 6 ድረስ ተገልጿል x f of x ምን ይመጣል? ለምሳሌ f of x 210 38 -10 -6 2 -10 -42 70 -44 102 ይመጣል። እነዚህን ቫልዩዎች ስንተካ ለምሳሌ -3 x እዚህ ጋር ስንተካ 210 ይመጣል f of x -2 ስንተካ ደግሞ 38 ይመጣል -1 ስንተካ -10 እናገኛለን። ሌሎች ቁጥሮችን ስንተካ ኮረስፖንዲንግ ያለው ቁጥር እናገኛለን ማለት ነው። since f of -2 look since f of -2 which is equal to 38 which is greater than 0 ነው 38 እንግዲህ እንደምታዩት and f of -1 ደግሞ which is equal to -10 ነው which is less than 0 we have a value of f of x changes from positive to negative between -2 and -1 እንደምታዩት እንግዲህ እነዚህ ሁለት ቁጥሮች አሉ a እና b ያልናቸው ናቸው። f of a እና f of b ያ ማለት f of a -2 ነው -f of t 38 f of b ደግሞ ስንት መጣ? -10 መጣ። ስለዚህ ኦፖዚት ሳይን ኖራቸው ያ ማለት 38 ሲባዛ በ10 -380 ነው which is less than 0 ስለዚህ በሁለቱ ቁጥሮች መካከል በ2 እና በ1 መካከል ምን አለ ማለት ነው? 0 ሊያደርግ የሚችል ቁጥር አለ እያለን ነው። ስለዚህ there is a zero of f of x between x which is equal to -2 and x which is equal to -1 so እሱን ነው የሚለን። ሌሎችንም መተካት እንችላለን። ለምሳሌ f of 0 -6 ይመጣል f of 1 ደግሞ 2 ይመጣል። -6 እና 2 እንደምታውቁ ኦፖዚት ሳይን ናቸው ወይም ስናበዛቸው ኔጌቲቭ ይመጣሉ። ስለዚህ በ0 እና በ1 መካከል ምን አለ ማለት ነው? ይህን ፋንክሽን 0 ሊያደርግ የሚችል ቫልዩ አለ ማለት ነው። ሶ በዛ መንገድ ነው መረዳት ያለባችሁ። ሶ እዚህ ላይ ምን ይለናል? the factor and remainder theorem established the intimate relationship between the factor of the polynomial p of x and its zero. Recall that polynomial of degree n can have at most n zeros ብለናል። n ዲግሪ ካለው n ያክል zeros ሊኖረው ይችላል ብለናል። does every polynomial have a zeros? Our answer depends on the number of system in which we are working. Okay? እንግዲህ every polynomial function zeros አለው ወይ ስንል ዲፔንድ የሚሆነው በምኑ ነው? በነምበር ሲስተሙ ነው። ለምሳሌ እዚህ ጋር p of x which is equal to x square plus 1 ብንወስድ
ዜሮ ሊያደርግ የሚችል ቁጥር አናገኝም በሪል ነምበር ሲስተም ማለት ነው። ነገር ግን ኮምፕሌክስ ነምበር ሲስተምን ከወሰን ማይነስ አይ እና አይ ዜሮዎች ናቸው ለዚህ ማለት ነው። ለምንድን ነው አይ እና ማይነስ አይ ዜሮስ ሊያደርጉት የሚችሉ? አይ እና ማይነስ አይን ስኩዌር ስናደርጋቸው -1 ነው የሚሰጡ። ስለዚህ -1 + 1 ዜሮ ሆነ ማለት ነው። ስለዚህ በኮምፕሌክስ ነምበር ሲስተም p of x ዜሮስ አሉት ማለት ነው። በሪል ነምበር ሲስተም ግን ዜሮስ የሉትም እንላለን ማለት ነው። ኦኬ እንግዲህ እዚህ ላይ ሁሉም ፖሊኖሚያል ፋንክሽኖች ዲግሪ ዜሮ አላቸው ወይ የሚለውን ነገር ስናጠቃልለው ካርል ፍሬድሪክ ጋውስ የተባለ ሳይንቲስት እንግዲህ ምንድነው ያደረገው በኮምፕሌክስ ነምበር ሲስተም ከሆነ every polynomial number degree greater than or equal to 1 has at least 1 zeros ይለናል። ቢያንስ አንድ ዜሮ ሊኖረው ይችላል እያለን ነው እንግዲህ ግን ምኑ ነምበር ሲስተሙ ምን መሆን አለበት? ኮምፕሌክስ ነምበር ሲስተም መሆን መቻል አለበት። በሪል ነምበር ሲስተም ውስጥ ከሆነ ግን every polynomial function has ነው zeros እንላለን ማለት ነው። ለምሳሌ እዚህ ጋር p of x x square plus 1 በሪል ነምበር ሲስተም ዜሮ የለውም በኮምፕሌክስ ነምበር ሲስተም ግን ዜሮ አለው እንላለን ማለት ነው። ስለዚህ ይህ አይዲያ የጋውስ አይዲያ ወዴት ሄደ ደግሞ ወደ ፋንዳሜንታል ቴረም ኦፍ አልጀብራ ይወስደናል ማለት ነው። ኦኬ ስለዚህ ፋንዳሜንታል ቴረም ኦፍ አልጀብራ ምን ይለናል? if p of x is a polynomial of degree n greater than 0 thus whose coefficient are complex number then p of x has at least 1 0 in a complex number system ጋውስ ያለውን ነገር ነው እንግዲህ እዚህ ላይ ያስቀመጠው። ያ ማለት n greater than 0 መሆን መቻል አለበት። ኦኬ n greater than 0 መሆን መቻል አለበት። whose coefficient are complex number መሆን መቻል አለበት ኮኤፊሺየንቱ። so p of x ምን አለው at least 1 0 ይኖረዋል ማለት ነው በኮምፕሌክስ ነምበር ሲስተም ውስጥ ማለት ነው። ስለዚህ ፋንዳሜንታል ቴረም የሚለን ይሄንን ነው። Note that since all real numbers are complex number, a polynomial within a real coefficient also satisfies the fundamental theorem of algebra. Okay, በኮኤፊሺየንቱ በኩል ስንሄድ ሪል ነምበር ቢሆንም ኮኤፊሺየንቱ አሁን እዚህ ላይ እንደምታዩት ኮምፕሌክስ ነምበር ነው የሚለው። so ሪል ነምበር እንግዲህ የኮምፕሌክስ ነምበር ሲስተም ስርዓት ውስጥ ስለሚጠቃለል ኮኤፊሺየንቱ ሪል ነምበር ቢሆንም ፋንዳሜንታል ቴረም ኦፍ አልጀብራን ሳቲስፋይ ያደርጋል ይለናል ማለት ነው። ስለዚህ ፋንዳሜንታል ቴረም ኦፍ አልጀብራ ይሄን ይመስላል። ኔክስት ላይ ያለው ደግሞ the linear factorization theorem linear factorization theorem if p of x which is equals to an x to the power of n plus an minus 1 x to the power of n minus 1 plus an x plus a naught or simply የፖሊኖሚያል ፋንክሽን ፎርም ነው ይሄ where n greater than or equal to 1 መሆን አለበት and an differ from 0 መሆን መቻል አለበት or simply leading coefficient ምን መሆን መቻል አለበት ከዜሮ መለየት አለበት ፓወሩ ደግሞ ከአንድ እኩል የሆነው የበለጠ መሆን መቻል አለበት ማለት ነው። አለዛ ግን ፓወሩ 0 ከሆነ ምንድነው ብለናል? ኮንስታንት ነው የሚሆነው ብለናል። ስለዚህ ከአንድ እኩል የሆነው የበለጠ ፓወር ያለው leading coefficient ደግሞ ከዜሮ የተለየ መሆን መቻል አለበት ይለናል። then p of x which is equals to an into x minus r times x minus r2 dot dot x minus rn where ri are complex numbers እንግዲህ ri የሚላቸው r1 r2 r3 up to rn ነው። እንግዲህ ri የሚላቸው ምንድናቸው ብለናል? ኮምፕሌክስ ነምበር ናቸው። possible real and not necessarily discrete ያ ማለት ነው እንግዲህ ሪል ነምበርም ሊሆን ይችላል። ሪል ነምበር በኮምፕሌክስ ነምበር ውስጥ ስለሚጠቃለል ማለት ነው። ስለዚህ ሊኒየር ፋክተራይዜሽን ቴረም ማለት በእንደዚህ አይነት ፎርም ፖሊኖሚያል ፋንክሽንን ማስቀመጥ እንደምንችል ለማሳየት የተቀመጠ ቴረም ነው ማለት ነው። From the linear factorization theorem it followed that every polynomial of a degree n greater than or equal to has exactly n zeros in the complex number system where a root of multiplicity k counted k times አሁን እዚህ ላይ እንግዲህ መልቲፕሊሲቲ የሚባል ደግሞ አዲስ ተርም መጥቷል። ምንድነው የሚለው እናያለን። ለማንኛውም በኮምፕሌክስ ነምበር ሲስተም ከሆነ every polynomial function n ያክል ዜሮዎች አሉት ይለናል። n ያክል n ዲግሪ ካለው n ያክል ዜሮዎች አሉት ይለናል በኮምፕሌክስ ነምበር ሲስተም። ነገር ግን በሪል ነምበር ሲስተም ከሆነ ግን n ግዴታ አይደለም ማንዳተሪ አይደለም n ያክል ግዴታ ሳይሆን አትሞስት n ያክል ነው የሚለን አትሞስት ቢበዛ n ያክል እንጂ ከn ያነሰ ዜሮዎች ሊኖሩት ይችላሉ ማለት ነው ያ ፋንክሽን።
ኦኬ ለምሳሌ x ስኩዌር ፕላስ 1 እንግዲህ ፖሊኖሚያል ፋንክሽን ነው ዲግሪ 2 ነው ሁለት ዜሮዎች አሉት ማለት አይደለም በታት ሞስት ብለን ኤክስፕረስ ማድረግ እንችላለን ስለዚህ በኮምፕሌክስ ነምበር ከሆነ n እኩል ይሆናል ከነምበር ኦፍ ዜሮስ ጋራ በሪል ነምበር ሲስተም ከሆነ ግን አትሞስት የሚለውን ነገር ማስተዋል ያስፈልጋል ማለት ነው ለምሳሌ እዚህ ላይ ኤግዛምፕል 3.1 express each of the polynomials in the form described by the linear factorization theorem list each zeros and its multiplicity አሁን ዜሮዎችን ከፈለግን በኋላ መልቲፕሊሲቲ ምንድነው አብረን እንገልጻለን ምን እንደሆነ እናያለን ማለት ነው መልቲፕሊሲቲ A ላይ ለምሳሌ p of x which is equals to x cube minus 6x square minus 16x ይለናል B ደግሞ q of x which is equal to 3x square minus 10x plus 8 and f of x which is equal to 2x power 4 plus 8x cube plus 10x square ዜን እዚህ ጋር ምንድነው የተጠየቀ ዜሮዎችን መፈለግ እንዲሁም መልቲፕሊሲቲውን መፈለግ ማለት ነው When we come to the solution part A we may factorize p of x as follow. For example, p of x means x cubed minus 6x squared minus 16x. So we have x in common. X in common እንወስዳለን x into x squared minus 6x minus 16. ይሄ ደግሞ ፋክተራይዝ መሆን ይችላል x squared minus 6x minus 60 ደግሞ እንዴት ነው ፋክተራይዝ የሚደረገው x minus 8 x plus 2 ብለን ኤክስፕረስ ማድረግ እንችላለን So ይሄ በሌላ አገላለጽ x into x minus 8 x minus minus 3 ማለት እንችላለን ያ ማለት minus of minus plus ስለሆነ ተመሳሳይ ነው ወይም እስከዚህ ድረስ ማቆም እንችላለን ይሄ ግዴታ አይደለም ስለዚህ ይሄንን ፋንክሽን ዜሮ ሊያደርጉ የሚችሉ እነማን ናቸው ዜሮ ራሱ ዜሮ ያደርገዋል ያ ማለት x ላይ ዜሮን ብንተካ ይሄን እንዳለ ዜሮ ያደርገዋል 8ን ብንተካ ዜሮ ያደርገዋል -2ን ብንተካ ዜሮ ያደርገዋል Therefore the zeros of p of x are 0 8 and -2 each of multiplicity 1 okay multiplicity 1 ማለት ነው 0 ይሄንን ፋንክሽን 0 ልታረገው የምችለው ምን ያክል ጊዜ ነው አንድ ጊዜ ብቻ 8ስ አንድ ጊዜ ብቻ -2ም አንድ ጊዜ ብቻ ነው ያለ ስለዚህ multiplicity 1 እንላለን multiplicity ማለት how many numbers or how many y's ማለት ነው ባጭሩ how many y's can a number make that function zero Next example you ለምሳሌ we have a factorized cube of x as follow cube of x which is equal to 3x square minus 10x plus 8 አለን ይሄን ፋክተራይዝ ስናደርገው 3x minus 4 into x minus 2 አለን ስለዚህ ስንተነት ነው እዚህ ጋር 3 የጋራ እናውጣ ለምሳሌ 3 into x minus 4 over 3 አደረግን እዚህ ጋር እንዳለ x minus 2 አደረግን ይሄን ስለዚህ ይሄን ፋንክሽን 0 ሊያደርግ የሚችል እዚህ ላይ ማንን ብንተካ ነው 4 over 3 ብንተካ 0 ያደርገዋል 4 over 3 minus 4 over 3 0 0 times any number 0 ስለሚያደርገው next x ላይ 2 ብንተካስ 2 ብንተካ ይሄ 0 ይሆናል ሌላውን 0 አደረገው ማለት ነው ስለዚህ the zeros of q of x are 4 over 3 and 2 each of multiplicity 1 okay multiplicityያቸው 1 ይሆናል C we may factorize f of x as follow ሲን ተመልከቱ ለምሳሌ f of x which is equal to x power 4 plus 8x cube plus 10x square አሁን የጋራ 2x square እናወጣለን ኦኬ ከዚህ ላይ then x square plus 4x plus 5 ስንተነት ነው እንግዲህ ይሄን ውስጥ ያለውን ስንተነት ነው x minus of minus 2 plus i እያልን እየሰራን ያለን እንግዲህ በሪል ነምበር በኮምፕሌክስ ነምበር ሲስተም ውስጥ ነው ኦኬ በሪል ነምበር ሲስተም ውስጥ ከሆነ ግን አይን አንጠቀም ስለዚህ 2x square into x minus minus 2 plus I times x minus minus 2 minus I. Okay? Thus the zeros of f of x are 0 with a multiplicity 2 and minus 2 plus 1 and minus 2 minus I each with a multiplicity of 1 ይለናል። አሁን እዚህ ላይ multiplicity 2 ያልነው ለምን መሰላችሁ? እዚህ ላይ 0ን ስንተካት x ላይ a0 the power of 2 ነው። ሁለት ጊዜ ነው 0ን የምናበዛት ለዛ ነው multiplicity ያልናት። ሌሎቹ ግን እዚህ ላይ ያለችው አንድ ጊዜ ነው፣ እዚህ ጋርም ያለው አንድ ጊዜ ነው። -2 -1 አንዴ ብቻ ነው ያለ፣
-2 + i አንዴ ብቻ ነው ያለ ማለት ነው። ሌላ ኤግዛምፕል እስቲ እንስራ። መልቲፕሊሲቲ እና ዜሮን ሞር ግልጽ ሊያደርግልን የሚችል ኤግዛምፕል ማለት ነው። find the polynomial p of x with exactly the following zeros and multiplicity። ለምሳሌ ዜሮ ሊያደርጉ የሚችሉ የምንፈልገውን ፖሊኖሚያል ፋንክሽን ዜሮ ሊያደርጉ የሚችሉ -1 2 and 5 ተሰጥቶናል። መልቲፕሊሲቲው -1 3 ጊዜ 3 times 2 4 times 5 2 times መልቲፕሊሲቲ እንግዲህ number of y ነው ብለናል or simply የዜሮሱ ፓወር ማለት ነው። ኦኬ ስለዚህ ስንሰራ እናየዋለን። are there any other polynomials that give the same roots and multiplicity ይለናል። እዚሁ ጋር አብሮ የተሰጠ ጥያቄ ነው። ሁለተኛ ደግሞ find a polynomial f of x having the zeros described in part a such that f of 1 which is equal to 32 ሊያመጣ የሚችል እንግዲህ እንደነዚህ አይነት ጥያቄዎች ከዚህ ሞር ኮምፕሌክስ የሆነ ጥያቄ ሊጠየቅ ይችላል ፈተና ላይ። ሶ ሶሉሽን ፓርት እንግዲህ አሁን ዜሮዎቹ ተሰጥቶናል፣ መልቲፕሊሲቲ ተሰጥቶናል፣ ፋንክሽኑን ነው የምንፈልገው። based on the factor theorem we may write the polynomial as p of x which is equals to x minus -1 the power of 3 -1 ምንድነች? ዜሮ የምታደርገው ነች። 3 ምንድነች? መልቲፕሊሲቲ ነች፣ ፓወር ማለት ናት ባጭሩ። ዜን x minus 2 2 ምንድነች? ዜሮ የምታደርግ ነች። the power of 4 4 ምንድነች? መልቲፕሊሲቲ። ስንት ጊዜ ነው ሁለት የንን ፋንክሽን ዜሮ ልታደርገው የምትችለው ከተባለ 4 ጊዜ። ታይምስ x minus 5 x minus 5 5 እንግዲህ ዜሮስ ነች ብለናል። ዜሮ ከሆነች ስንት ጊዜ? 2 ጊዜ። ስለዚህ ይሄንን ሲምፕሊፋይ ስናደርገው x plus 1 cube times x minus 2 the power of 4 times x minus 5 the whole square ይሆናል ማለት ነው። ኦኬ ስለዚህ ፋንክሽኑ እንደዚህ አድርገን መግለጽ እንችላለን ማለት ነው። አቤት so which gives the required roots and multiplicity ይለናል ማለት ነው። ስለዚህ ሩቶች እና መልቲፕሊሲቲዎች በእንደዚህ አይነት ፎርም ማስቀመጥ እንችላለን ማለት ነው። any polynomials of the form k p of x where k is a non-zero constant will give the same roots and multiplicity ይለናል። ከላይኛው ጋር ተመሳሳይነት ያለው ነገር ነው ማለት ነው። next number 2 based on part 1 we know that f of x which is equals to x into x plus 1 cube times x minus 2 the power of 4 times x minus 5 square. Since we want f of x which is equal to 32, we have f of 1 which is equals to k into አሁን እንግዲህ ይሄን ኒውት እዚህ ላይ kpx በkpx ፎርም ነው የተጻፈው k into x plus 1 plus 1 cube times 1 minus 2 the power of 4 times 1 minus 5 square ማን ነው እየፈለግን ያለን እዚህ ላይ k ነው እየፈለግን ያለን so 32 which is equals to 32 ማለት f of 1 32 ተብሎ ስለተሰጠን ማለት ነው k times 8 ያ ማለት 1 plus 1 2 2 cube 8 ስለሚሆን እዚህ ጋርስ 1 minus 2 minus 1 minus 1 the power of 4 1 ይሆናል እዚህ ጋር ደግሞ 1 minus 5 minus 4 1 minus 4 ስኩዌር ሲሆን 60 ይሰጠናል። ስለዚህ ስንት መጣ ማለት ነው? ከዚህ ጋር 1 over 4 መጣ ማለት ነው። 1 over 4 therefore function ምን ሆነ? f of x which is equals to 1 over 4 into x plus 1 cube times x minus 2 the power of 4 times x minus 5 square ይሆናል ማለት ነው ፋንክሽናችን። ስለዚህ መልቲፕሊሲቲ እና ዜሮስ ተሰጥቶን ፋንክሽን መፈለግ f of something ለምሳሌ f of ብለን የምናስገባው የx ቫልዩ ተሰጥቶንም ፋንክሽኑን እንደገና መፈለግ እንችላለን ሁለተኛው ላይ ያለው ጥያቄ ማለት ነው። ስለዚህ እንደነዚህ አይነት ጥያቄዎችን መለማመድ መቻል አለባችሁ ማለት ነው። ኦኬ Our experience is using the coordinate function of coordinate equation with early coefficient has shown us the complex root always appear in conjugate pair. For example, the root of x squared minus 2x plus 5 which is equal to 0 are 1 plus 2i and 1 plus 1 minus 2i. አሁን i የሚል ነገር የተጠቀምን ለምንድን ነው? ይህን ነገር ዜሮ ሊያደርግልን የሚችል
ቁጥር በኮምፕሌክስ ነምበር ሲስተም ውስጥ ስላለ ነው። In fact, this property extends to all polynomial equation with a real coefficient ይለናል። ስለዚህ coefficient rule conjugate rule theorem ምንድን ነው? conjugate rule theorem አሁን ቴረሞች እንግዲህ አንዱ ቴረም አንደኛውን እየተካ ነው የሚሄደው። So, let p of x be a polynomial with a real coefficient if complex number a plus bi where a and b are real numbers is a zero of p of x, then so it is conjugate a minus bi. Okay, አሁን እዚህ ላይ እንግዲህ 1 plus 2i የ1 plus 2i ኮንጁጌቱ ማን ነው? 1 minus 2i። ስለዚህ 1 plus 2i እና 1 minus 2i ዜሮስ ናቸው። እዚህ ጋር a plus 2i እና its conjugate ያ ማለት a minus bi ዜሮስ ነው ማለት ነው የዚህ ፋንክሽን የp of x። ስለዚህ ኮንጁጌት ሩት ቴረም የሚለን እሱ ነው። የሆነ ኮምፕሌክስ ነምበር ለሆነ ፋንክሽን ዜሮ ከሆነ its conjugate also the zeros of that function ነው የሚለን ማለት ነው። ለምሳሌ let r of x which is equal to x power of 4 plus 2x cube minus 9x square plus 26x minus 20. Given that 1 minus root 3i is a zeros, find the other zeros of rx. Okay, rx እንግዲህ r of x zeros 1 minus root 3i ነው ካል የዚህ ኮንጁጌትም ለዚህ ፋንክሽን ዜሮስ ነው ማለት ነው። ኮንጁጌቱ ማለት 1 plus root 3i ማለት ነው። So, ምን ይለናል? According to conjugate root theorem, if 1 minus root 3i is zeros, then its conjugate 1 plus root 3i must also be zeros. Therefore, x minus 1 minus root 3i and x minus 1 plus root 3i both factor of this function, which is r of x. Okay, ስለዚህ እንደዛ ነው የሚለን። So, their product must be a factor of r of x. That is x minus 1 minus root 3i times x minus 1 plus root 3i which is equal to x square minus 2x plus 4 is a factor of r of x ይለናል ማለት ነው። ብዜቱም የሁለቶች ብዜትም ለr of x አካፋይ ነው ማለት ነው። Dividing r of x by x square minus 2x plus 4 we obtain r of x which is equal to x square minus 2x plus 4 times x square plus 4x minus 5 which is equal to x square minus 2x plus 4 times x minus 5 times x minus 1 ይሆናል ማለት ነው። Therefore 1 minus root 3i 1 plus root 3i minus 5 and 1 are zeros of r of x. እዚህ ላይ እንግዲህ minus 5ን ብንተካ እዚህ ጋር ደግሞ 1ን ብንተካ ይሄን ፋንክሽን ዜሮ ያደርጉልናል ማለት ነው። ስለዚህ የr of x ዜሮስ እነዚህን ይመስላሉ ማለት ነው። ኮንጁጌት ሩት ቴረምም የሆነ ኮምፕሌክስ ነምበር ለሆነ ፖሊኖሚያል ፋንክሽን ፋክተር ተሆነ its conjugate also a factor of that polynomial function ነው የሚለን ማለት ነው። ኦኬ ሌላው ደግሞ እዚህ ጋር ስለ ኳድራቲክ ፋንክሽን የተባለ ነገር አለ። We know from the experience that if p of x happen to be a quadratic function, then we may find the zeros of p of x which is equal to ax square plus bx plus c by using quadratic formula to obtain the zeros. Okay? የኳድራቲክ ፋንክሽን ዜሮስ ለማግኘት ምን መጠቀም አለብን? ኳድራቲክ ፎርሙላን መጠቀም አለብን። እንዴት ነው የምንፈልገው? ኳድራቲክ ፋንክሽን እንዴት ነው የተገለጸው? x which is equal to minus b plus or minus under radical b square minus 4ac over 2a ነው። ይህ ኳድራቲክ ፎርሙላ ዜሮስ የምንፈልግበት ነው። እዚህ ውስጥ እንግዲህ ሁለት ቁጥሮችን ነው የምናገኘው። ቱ ሩትስ አለን r1 and r2 ያ ማለት የመጀመሪያው minus b plus root b square minus 4ac over 2a የሁለተኛው ደግሞ minus b minus plus or minus የሚለው እንግዲህ ሁለት አማራጭ ነው ያለን። ስለዚህ ማይነስ እና ፕላስ ሲሆን ሁለት እናገኛለን ማለት ነው። So, the rest of this subsection is devoted to develop some special method of finding the zeros of polynomial function. ኦኬ ከዚህ ባለፈ እንግዲህ ስፔሻል የሆነ ወይ እንጠቀማለን ማለት ነው ዜሮስን ለማግኘት የፖሊኖሚያል ፋንክሽን ዜሮን ለማግኘት ስፔሻል የሆነ ሜተድ እንጠቀማለን ይለናል። As we have seen, even though we have no general technique for factorizing polynomial of degree greater than 2, if we happen
to know a root psi r, we can use a long division to divide p of x by x minus r and obtain the quotient of polynomial of lower degree. ኦኬ እንግዲህ ጀነራል የሆነ ዲቪዥን ሩል የለም። ስለዚህ ምንድን ነበር ስንጠቀም የነበረው? ሎንግ ዲቪዥን ነው ስንጠቀም የነበረው። ሎንግ ዲቪዥን ተጠቅመን ዲቫይደንድ፣ ዲቫይዘር፣ ኮሸንት፣ ሪሜይንደር እያል ስናስቀምጥ እየቆየንበት ወይ ነበረ። So if we can get a quotient of polynomial down to a quadratic function, then we are able to determine all the roots. But how do we find the roots to start the process? ስለዚህ ሩቱን እንዴት ነው የምንፈልገው? ዜሮስን ለመፈለግ እንዴት ነው ፕሮሰሱን የምንጀምረው? So the following theorem can be most helpful ይላል። እንግዲህ ቴረሙ the rational root theorem ይላል። rational root theorem. Suppose that f of x which is equals to a polynomial function form ተሰጥቶናል። እንግዲህ an x the power of n plus n minus 1 x the power of n minus 1 plus a 1x plus a naught ተብሎ ቢሰጠን where n greater than or equal to 1 an differ from 0 is the nth degree polynomial with integer coefficient. integer coefficient ማለት እንግዲህ an integer ነው an minus 1 integer ነው ቢሆን ነው እያልን ያለነው። ከዚህ ቀደም ኮኤፊሺየንቶቹ ምንድናቸው ብለናል? real number assumed to be a real number ብለን ነው ዲፋይን ያደረግነው rational polynomial function። ስለዚህ በዚህ ግን በራሽናል ሩት ቴስት ግን እነዚህ ኮኤፊሺየንቶች ኢንቲጀር ናቸው ብንል ነው ያለን። if p over q is a rational root of f of x which is equal to 0 where p and q have no common factor other than plus or minus 1, then p is a factor of a naught and q is a factor of an ይለናል። ይሄ ምን ይባላል? ራሽናል ሩት ቴረም ይለናል። ስለዚህ ፖሊኖሚያል ፋንክሽን ተሰጥቶናል። ኮኤፊሺየንቱ ምንድነው? ኢንቲጀር የሆነ p over q is a rational p over q ራሽናል ያልነው ለምንድን ነው? ራሽናል ነምበር a over b ፎርም መጻፍ የሚችል ስለሆነ። ስለዚህ in this case p over q is a rational root of f of x which is equal to 0 ያ ማለት f of x ወይም የተሰጠንን ፖሊኖሚያል ፋንክሽን 0 ሊያደርጉልን የሚችሉ ቢሆኑ እነማን? p over q. So p and q have no common factor other than plus or minus 1. ከአንድና ከማይነስ 1 በስተቀር ለፒና ለኪው አካፋይ የሆነ ቁጥር የለም። ያ ማለት ምን ይባላሉ መሰላችሁ? ሪላቲቭሊ ፕራይም ነምበር ምንላቸው ማለት ነው። ሁለት ቁጥሮች አካፋያቸው አንድ ከሆነ ሪላቲቭሊ ፕራይም ነምበር ይባላሉ። ስለዚህ ፒ እና ኪው ሪላቲቭሊ ፕራይም ነምበር ቢሆኑ then p is a factor of a naught. p is a factor of a naught. a naught ማለት ኮንስታንቱ ነው፣ እዚህ ላይ ያለው ኮንስታንት። and q is a factor of an. የan ፋክተር ነው የሊዲንግ ኮኤፊሺየንቱ ማለት ነው። ስለዚህ ምን ይባላል? rational root theorem ይባላል ማለት ነው። To get feeling as to why this theorem is true, suppose 3 over 2 is the root of a3x cube plus a2x square plus a1x plus a0 which is equal to 0. ስለዚህ 3 over 2 የዚህ ፋክተር ነው ብንለው ወይም ሩት ነው ብንል እንግዲህ የ2 እና የ3 ኮመን ፋክተራቸው 1 እና -1 ነው። ስለዚህ they are relatively prime. So እናስገባ እስቲን ቁጥር ስናስገባ then a3 into instead of x ማን እናስገባለን? 3 over 2 3 over 2 cube plus a2 times 3 over 2 square plus a1 3 over 2 plus a0 which is equal to 0, which implies that 27a3 over 8 plus 9a2 over 4 plus 3a1 over 2 plus a0 which is equal to 0. ሁሉንም multiply both side by 8 ሁሉንም በ8 እናብዛው። እንግዲህ በ8 both side ስናበዛ ስንት መጣለን? 27a cube a3 plus 18a2 plus 12a1 which is equal to minus 8a0 equation 1 ብለን ወሰድን። equation 2 ደግሞ 27a3 ለብቻው እንውሰድ። እዚህ ላይ minus 8a ለብቻው ስለወሰደ ነው a0ን። እዚህ ጋር ደግሞ 27a cube ለብቻው ወሰደን በል which is equal to minus 80a2 minus 12a1 minus 8a0. So
if we look at equation 1, the left hand side is divisible by 3. equation 1 ንዩት left hand side ማለት ይሄ ማለት ነው። ይሄ 27 8 12 ያለበት ይሄው ለ3 ይካፈላል ለ3 እዚህ ጋርስ right hand ሳይዱን ብንወስድ 18 12 8 ለሁለት ተካፋይ ነው። ኦኬ the left hand side በ3 therefore the right hand side must also be divisible by 3. Since 8 is not divisible by 3, a0 must be divisible by 3 from equation 2. a3 must be divisible by 2 ይለናል ማለት ነው። ስለዚህ እዚህ ላይ እንደምታዩት ይሄ በሁለት ይካፈላል ይሄኛው ደግሞ በ3 ይካፈላል ይለናል። ስለዚህ የላይኛው ራሽናል ሩት ቴረም የሚለው ከዚህ ጋር ይመሳሰላል ማለት ነው። ወይም ይሄንን እንደ ፕሩፍ አድርገን መውሰድ እንችላለን ማለት ነው። ኦኬ ምናልባት ግር ካላችሁ እንድገመው if we look at equation 1 the left hand side is divisible by 3 and therefore the right hand side must also be divisible by 3 ይሄኛው ማለት ነው። ይሄ በ3 ከተካፈለ ይሄም ይካፈላል እያለን ነው። ስለዚህ 8 ለ3 አትካፈልም ግን ከኤኖት ጋራ ስናዋሃዳት ወይም ስናበዛት ለ3 መካፈሉ አይቀርም። ስለዚህ ኤኖት ለማን ተካፋይ ነው ማለት ነው? ለ3 ተካፋይ ነው ማለት ነው። ኦኬ ሌላኛው ደግሞ ኤኖት must be divisible by አለን ጨረስ from the equation to a3 must be divisible by 2 እዚህ ላይ ደግሞ a3 አሁን እዚህ ላይ 27 ለ2 አይካፈልም። ይሄ የምታዩት ለ2 ይካፈላል እዚህ ላይ በራይት ሳይድ ያለው በሌፍት ሳይድ ያለው ደግሞ 27 ለ2 አይካፈልም። ነገር ግን a3 ስላለች በ2 ይካፈላል ብለን እንወስዳለን። ምክንያቱም ይሄ ቁጥር ለ2 ከተካፈለ ይሄም ለ2 መካፈል አለበት። ለምን? ሁለቱ እኩል ስለሆኑ እዚህ ጋርም ያሉት እኩል ከሆኑ ይሄ ለ2 ከተካፈለ ይሄም ለ2 መካፈሉ ስለማይቀር ስለዚህ a3 ለማን ይካፈላል ማለት ነው? ለ2 ይካፈላል። a0 ለማን ይካፈላል? ለ3 ይካፈላል ማለት ነው። ሶ እዚህ ላይ p የማን አካፋይ ናት ብለናል? p የa0 ኦኬ 3 ማለት ነች። 3 የa0 አካፋይ ነች and 2 ደግሞ የn አካፋይ ናት ያልነው ለዛ ነው። ስለዚህ በዛ ወይ ልትረዱት ይገባል ማለት ነው። ሶ እዚህ ላይ ያለው ነገር የተገለጸው ልክ ላይ እየሰራ ነው። ኤግዛምፕል በኤግዛምፕል ቼክ ለማድረግ ነው። ተመሳሳይነት ያለው ነገር ነው። ለምሳሌ እስኪ እንየው። according to rational root theorem if p over q is the rational root of the given equation then p must be a factor of -12 እዚህ ላይ የተሰጠን ፋንክሽን አለውት 2x³ + 3x² - 23x - 12 ነው የተሰጠን። ስለዚህ a0 ማለት -12 ነው። ስለዚህ p የማን አካፋይ መሆን አለበት? የ-12 የa0 ማለት ነው። q የማን አካፋይ መሆን አለበት? የ2 አካፋይ መሆን አለበት ማለት ነው። thus we have possible value p plus or minus 1 plus or minus 2 plus or minus 3 plus or minus 4 plus or minus 6 plus or minus 12 የማን አካፋይ ናቸው? የ12 አካፋይ የ-12 አካፋዮች ናቸው እነዚህ። ስለዚህ የp ፖሲብል ቫልዩዎች እነዚህ ናቸው። የq ፖሲብል ቫልዩዎች ደግሞ የሁለት አካፋዮች plus or minus 1 plus or minus 2 ብቻ። so possible root of rational root of p over q will be plus or minus 1 plus or minus 1 over 2 plus or minus 2 plus or minus 3 plus or minus 3 over 2 plus or minus 4 plus or minus 6 plus or minus 12 እንዴት ነው የመጣው? p ላይ ከላይ ያሉ ቁጥሮችን ተካለን q ላይ ደግሞ ማይነስ ፕላስ ኦር ማይነስ 1 እና ፕላስ ኦር ማይነስ 2 በመተካት ይሄን ቫልዩ እናመጣለን ማለት ነው። ስለዚህ p over q እነዚህ ቁጥሮች ናቸው። ስለዚህ እነዚህ ቁጥሮች የማን ራሽናል ሩት ናቸው? የዚህ ፋንክሽን ራሽናል ሩት ናቸው ማለት ነው። ስለዚህ በዛ ወይ መረዳት ያስፈልጋል። so we may check that possible roots by substituting the value of p of x ነው። ለምሳሌ p of 1 ብንተካ -30 ይመጣል and p of -1 ብንተካ 12 ይመጣል። since p of 1 is negative and p of -1 is positive by location theorem አሁን እንግዲህ ሎኬሽን ቴረምን ወደ ኋላ አስታውሱ ቅድም ስናወራበት የነበረው በሁለት ተከታታይ ቁጥሮች መካከል ወይም በሁለት a and b በተባሉ ቁጥሮች a ለዛን b ብለን ፕሮዳክቱ f of a እና f of b ተባዝቶ ለዛን 0 ከመጣ
በሁለቱ በኤ እና በቢ መካከል አትሊስት 1 0 ሳለ ብለን ነበር። ስለዚህ -1 እና 1 እንግዲህ ቁጥሮች ናቸው። ያ ማለት 1 ለዛን -1 ብለናል። እዚህ ላይ 12 መጣልን። እዚህ ጋር ስንት መጣ? 30 መጣ። -30 እና -12 ሲባዙ ኔጌቲቭ ይመጣሉ ወይም ለዛን 0 ነው ይመጣ። ስለዚህ በ-1 እና በ1 መካከል አትሊስት 1 0 አለ ብለናል ማለት ነው በሎኬሽን ቴረም። እሱን ነው እዚህ ጋር እያወራን ያለ። ስለዚህ p of x which is equal to 2x cube plus 3x square minus 12x minus 12 which is equal to ብለን ይሄን ምን ማድረግ እንችላለን? መተንተን እንችላለን። x plus 1 over 2 ኦኬ x plus 1 over 2 times 2x square plus 2x minus 24 ስለዚህ ይሄን ስናቃልሉ ደግሞ ይሄ ይመጣልናል። minus 1 over 2 ከኔ የመጣ እዚህ ላይ አለ። since p of minus 1 over 2 which is equal to 0 and x plus 1 over 2 is a factor of p of x ብለን ስላስቀመጥ ነው ይሄን እዚህ ላይ የመጣልን። anyhow እዚህ ላይ ያለው ኮንሰፕት እጅግ በጣም ቀላል ነው። ማለት p over q ን መፈለግ ነው ራሽናል ሩት ቴስት። p ምንድነች? p የማን አካፋች ነች? q የማን አካፋይ ናት የሚለውን ነገርም ተገንዝበናል። ስለዚህ በዛው እንሰራለን ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄን ይመስል ነበር ማለት ነው። በቀጣይ ክፍል የምናየው ራሽናል ፋንክሽን ኤንድ ዜር ግራፍ የሚል ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሁሉ ይግጠመን። መልካም ጊዜ። ባይ ባይ።